ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ሰነበታችሁ? ፍሊፕ ስኮላርሺፕ ኦፖርቹኒቲዎችን ጀምሯል። ላይክ፣ ሰብስክራይብ እና ሼር በማድረግ ታችሁን ትገልጹልን ዘዛችሁ። ዛሬ ወደ አገረ ዴንማርክ እንወስደንን ነጻ የትምህርት ዕድል ይዘን ቀርበናል። የዴንማርክ ሆቴን ስኮላርሺፕ ፕሮግራም ፎር 2024-2025 ደግሞ ኢንተርንሺፕ ፕሮግራም ማለት ነው። ብዛችሁ ቤኔፊቱ ደግሞ ሴሌክትድ የሆኑ የሚመለከተው ስቱደንት ስቱደንት ሪሰርቸር ለድላችሁ ተማሪዎች ቀድሞ ሆናችሁ ኤጁኬሽን ጠቃሚ ትሆናላችሁ ማለት ነው። የስቱደንት አክቲቪቲ ከሌሎች ሀገራት ላይ ጋር ጭምር አይታችሁ ለሆነና አሁን ላይክ አክቲቪቲያችሁ አሁን ላይ ያለም ሆነ ወይም ደግሞ የቆመም ቢሆን መሳተፍ እንደምትችሉ ገልጿል ማለት ነው። አፕላይ ለማድረግ ኢሜል አድሬስ አስቀምጧል። እኛ ኢሜል አድሬሱን ዲስክሪፕሽን ቦክስ ላይ እንገልጽላችኋለን። ስለዚህ ያንን ኢሜል አድሬስ በመጠቀም ትልካላችሁ ማለት ነው። የምትልኩት ምንድነው ብለን ስንመለከት ፎሎዊንግ ዶክመንት አለ። ፉል ኔማችሁን፣ አድራሻችሁ፣ ፎን ኢሜል እና ሁሉንም የያዘ ሬዚዩሚ ሞቲቬሽናል ወይም አፕሊኬሽን ሌተር ነው የሚያስፈልጋችሁ ማለት ሪሲቭ የሚደረገው በኮቴን ስኮላርሺፕ ስለሆነ የኮቴን ስኮላርሺፕ የሚጠይቀውን በሙሉ ግዴታ ማሟላት ይኖርባችኋል ማለት ነው። ቅድም እንደገለጽኩላችሁ ሞቲቬሽናል አፕሊኬሽን ያስፈልጋችኋል። ሞቲቬሽናል አፕሊኬሽናችሁ ላይክ እነሱን አክሰፕታንስ ሬቱን ሀይ የሚያደርግ እነሱን ሊጎተኩት የሚችል መሆን ይጠበቅበታል ማለት ነው። ስለዚህ ሰሚት አፕሊኬሽን የምታደርጉት ኢሜል አድሬስ ተቀምጧል። በዛ ኢሜል አድሬስ በጃንዋሪ 15/24 ላይ የመጨረሻው ዴድላይን ስለተቀመጠ የሚኖራችሁ ማሳባ ስቆማ እኛ ቴሌግራም ቻናላችን ክፍት ነው። ኮሜንት ቦክሳችን ማለት ሰላም ሄዳችሁ አፕላይ